ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደሁል ጊዜው በጣም ቆንጆ በልታችሁ ማጠግቡት በድስት የበሰለ ምርጥ ኬክ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። በማቀላቀልበት እቃ ውስጥ ሁለት እንቁላል እየሰበርኩ አስገባለሁ። እንቁላሉ ላይ ሩብ ኩባያ ስኳር፣ ሩብ ኩባያ ዘይት፣ ግማሽ የሻይ ማንኪያ ቫኒላ እና ዘይቱን በሰፈርኩበት ሩብ ኩባያ ሁለት ጊዜ ግማሽ ኩባያ ማለት ነው የሞቀ ወተት አስገብቼ በአንድ ሚክሰር አዋህዳቸዋለሁ። ሁሉንም በደንብ አቀላቅያ አዋጃቸዋለሁ። አንድ ከሩብ ኩባያ ኦል ፐርፐስ ዱቄት ነፍቻ አስገባለሁ። አንድ የሻይ ማንኪያ ቤኪንግ ፓውደር አስገብቼ በአንድ ሚክሰር አዋህዳቸዋለሁ። መጀመሪያ ግን ዱቄቱ ብትን እንዳይልብኝ ማሽኑን ሳላስነሳ ዱቄቱን ከውሃው ጋር በደንብ አቀላቅላቸዋለሁ። ዱቄቱ በደንብ ከተቀላቀለልኝ በኋላ ማሽኑን አስነስቼ እያዋሃድኩ አቦካዋለሁ። ሊጡን አዋህጃብኩቻለሁ። ከሊጡ አነስ ባለ ጉርጓዳ ሳህን የተወሰነውን እቀንሳለሁ። የቀነስኩት ሊጥ ላይ አንድ ከግማሽ የሾርባ ማንኪያ የካካዋ ዱቄትና አንድ የሾርባ ማንኪያ የሞቀ ወተት አስገብቼ በስፓችላ እያዋሃድኩ አቦካዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሊጡን በደንብ አዋህጃ አዘጋጅቻለሁ። ሊጡ ዳርክ ቸኮሌት ነው የሚመስለው። የማበስልበትን እቃ አዘጋጅቻለሁ። የማብሰያቀውን ዘይት ቀብቼና ከላይ የማብሰያ ወረቀት አድርጌ አዘጋጅቻለሁ። ከቸኮሌቱ ሊጥ የተወሰነውን ዲዛይን ለመስጠት እንዲመቸኝ በዚህ መልኩ የኬክ ዲኮር ማድረጊያ ላስቲክ ውስጥ አድርጌ አዘጋጅቻለሁ። ሊጡን በዚህ ፕላክ ማድረግ ትችላላችሁ ወይም ሊጡን ይዟል ብላችሁ ባሰባችሁት ማንኛውም ላስቲክ ውስጥ ማድረግ ትችላላችሁ። ከነጩ ሊጥ ግማሹን ወደ ማበስልበት እቃ ሊያደርግና በስፓችላ አስተካክለዋለሁ። ከላይ የቀረውን የቸኮሌት ሊጥ አደርግና እሱንም በስፓችላ አስተካክዬ ሙሉ ለሙሉ እንዲዳረስ አደርጋለሁ። በቀረው ነጭ ኬክ ሊጥ የቸኮሌቱ ሊጥ ሙሉ ለሙሉ ሸፍኗለሁ። ዲኮር በማድረጊያ ላስቲክ ቀንሽ ያዘጋጀሁትን የቸኮሌት ሊጥ ላስቲኩን ጫፉ ላይ ቆርጥና የቸኮሌቱን ሊጥ ከላይ ቀጥ ቀጥ አድርጌ
ዲዛይን ለመስጠት እንዲመቸኝ አድርጌ አስቀምጣለሁ። የቸኮሌቱ ሊጥ እንደዚህ ቀጥቀጥ አድርጌ አስተካክየዋለሁ። አሁን ደግሞ በስቴክኒ ከላይ ወደ ታች ሊጡን ያደረኩኝ ዲዛይን ሰጠዋለሁ። የሚያምር ዲዛይን ይወጣው ወደ ማብሰሉ ሄዳለሁ። ለኬኩ ማብሰያ ድስት ጥጄ ድስቱን ትንሽ አሞቀዋለሁ። የኬኩን ሊጥ አስገብቼ ላንድ ሰዓት አበስለዋለሁ። ድስቱ ከውስጥ የነጣበት ምክንያት ብዙ ጊዜ ኬክ ስላበሰልኩበትና የውሃ ዳቦ ወይም ህብስትም ስለማበስልበት ለዛ ነው ድስቱ የነጣው። ድስቱ ለሌላ ነገር አልጠቀመውም ለነሱ ለሁለቱ ብቻ ለዛ ነው ውስጡ የነጣው። የድስቱን ክዳን ልክ የውሃ ዳቦ እንደማበስለው በጨርቅ አልሸፍነው ከላይ ዝም ብዬ ከድኜ ነው ማበስለው። ኬኩን 40 ደቂቃ ላይ ከፍቼ ቼክ አድርጌዋለሁ። ከላይ በስሎ ውስጡ ግን በስቴክኒ ቼክ ሳደርገው ይቀረው ነበር ማለት ሊጥ ነገር ነበረው ከውስጥና የቀረውን 20 ደቂቃ ሰጥቼ በደንብ አብስየዋለሁ። እናንተም በመታበስሉበት ሰዓት አንድ ሰዓት እንኳን ሰጣችሁት በስቴክኒ ቼክ ስታደርጉት ውስጡ ካልበሰለ ተጨማሪ ደቂቃዎችን ሰጣችሁ አብስሉት። ከአንድ ሰዓት በኋላ በጣም ቆንጆ የሆነ ኬክ ነው የወጣው። ኬኩ ከአንድ ሰዓት በኋላ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። ትንሽ አቀዝቀዤ ቆርሰዋለሁ። ኬኩን ትንሽ አቀዝቅዤ ነው ቆረስኩት። ልስልስ ፍርፍር ያለ ኬክ ነው የሆነው። ለሻይ ለቡና ቦታቱም በጣም ቆንጆ ነው። ልጆችም ይወዱታል። ሰርታችሁ ሞክሩት። እናንተ በጣም ነው እንጂ የምታረጉት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።